10 كاتشانات. ኧረ እኔ አላምንም እኔ አላምንም ምንድን ነው የማየው ነገር እናንተ ኧረ በለው ሀ ለሰክለጫውታ ለማማርካ ማጥ ወደ አሽሩካ ቻናል ገብተው ይቀውጡ ይምላችሁ እናንተው አሽሩካ ነኝ ለዛሬ ይዤላችሁ የመጣው ደግሞ እድሜና ፍቅር ምን ይመስላል ይያደር ያቃቀር ወይስ ደግሞ ይያደር ያፋቀር የሚለው ነው መንቃኛው ፒተር ዴንማርካዊ ገና ሲገናኙ እድሜው 69 እድሜያቸው 69 ነበር ቦኒ ደግና አፍላ ወጣት ነች ነገር ግን አሁን ላይ ፍቅር በፍቅር ሆነናል መስሚያ የለንም ይያለች ነው እንዴት ነው ነገሩ እናንተ ኧረ በለው እስቲ እንፈትፈታ አሽሩከ ይቀጥላል አለምን ዞሬያለሁ ብዙ ቦታ ሄጃለሁ እንዳንቺ አይነት ምርጥ የሆነች ችግን ማግኘት አልቻልኩም ይያለ ነው ፈጣት ይያለ እንዴት ቻርሚንግ ይሁን ማለት እንደነበረ ከመናንሳ ከብሰቶች ጋር ሪሌሽንሺፕ ነበረው ግን እንደኔ አይነት ሴት ለማግኘት በጣም ይከብዳል ማለት እንግዲህ ለሞኑ እንዴት ተገናኙ እንመልከት ልቤ እንደተሰበረ ላይክ ቪዲዮ ነው ማቀውልሽ ነበር something በጣም አዝኜ ነው ከፌስቡክ ይወጣው ልቤ ነው የሰበረው ፍቅር ከፌስቡክ አውጥቶ ወደ ሌሎች ሶሻል ኔትወርኮች ከከተተኝ በኋላ ከዚህ ሰው ጋር ተገናኘው ትላለች ፒተርን የተዋወቀችው ያው ሌላ ሶሻል ኔትወርክ ላይ ነው በኢንተርኔት ነው የተገናኙት በዚህም ሆነ በዛ በኢንተርኔት ነው የተገናኙት እና በዛ ሰዓት እድሜውን ፎቶውን ምኑን የማይበት ስልክም አልነበረኝም በጣም ጥንጥዬ ስልክ ነበር የነበረኝና ማውራት ጀመሩ ነገር ግን ማን እንደሆነ ፎቶውን ምናምኑን አጣቅም ጅንጁካ ግን ቀጠለች ማለት ነው አክቹአሊ ኖርማል ወሬዎችን ያወሩ እንደሆነ ነው ያወራችሁ እስቲ ኦኬ እንግራሽቶ ነው ስልክ ተጠይቃችሁ አታቀኝም ይሄን ያደረዳት እስኪ ያስፈልጋት ብሎ ነው የሚያስቡት እና was if i ask him for my silk ብየ ጠይቆ ኖሮ i will just not be together man መከርሰሙ እዚህ ጋር እየሰማችሁ ቾኮች ቶሎ ብላችሁ ነገር ይየውን አታፋጥሙት ቃላክልኝ መላክልኝ ምናምን አታፋጥሙት እኔ ይሄን በማድረጌ ነው እዚህ ጋር ደረስኩት ብላለች እንግዲህ በኢንተርኔት ያወሩ ከሆነ ጊዜ ለስለ ኢትዮጵያ በጣም ማወቅ ይፈልጋል እሱም የነገረችው ሷም ስለ ዴንማርክ ብቻ እንደዚህ የተዋወቁ ከዛ የሆነ ጊዜ ወደ ኢትዮጵያ ለመጣ ነው በቃ ወደ አንቺ ጋር መምጣት ፈልጋለሁ ፍቅርሽ አከነፈኝ አሳበደኝ ምናምን አለ የተመታለትን ቪዛ ላከልኝ that time አየሁትኝ ማለት ነው ላይክ ምን እንደመልኩ ምኑን አየሁትኝ የዛን ጊዜ 69 አመቱ ነበርና ላይክ 69 አመቱ ነው ሲገናኙ ማለት ነው ያው ሶሻል ሚዲያ ላይ መታገኙት ሰው ለመጣ ነው መልል ነው ይላልና እሷም አላመነችም ውሸት መስሏን ነበር እንትን ቪዛውን ካየች በኋላ ግን ሰርፕራይዝድ ሆነች ሄደች ማለት ነው ተቀበለች ከዛ ቀስ በቀስ ይያሉ የተግባቡ መጡ በጥቂት ወራትም ፕሮፖዝ አደረጋት እንጋባ የሚል ጥያቄ አቀረበላት ምን ይሆን መልሷ እሺ ነው እሺ ተቀበለችው ነው ማለት ነው ላይክ አቤት ፍቅር ይሁን እንግዲህ ያበላት ነው ምን ታረጋለን ክብካቤ እዚህ ጋር ነው ፈረንጅ እኮ መጥበስ አያያያ ሄዳችሁ አለቃችሁኮ ምን እንደምንሆን ፈጣሪ ወቀው ለኛም እግዚአብሔር አለ ብቻ እኛም እናገባለን ወደ ሌላ ይሄድን ተቃጣ ያዳሚ አይቀርልሽም ኦኬ ላባቴ መንገር አለብኝ የነገርኩት በቃ በጣም ማለት ደነገጠ ማለት ደነገጠ ስላች ላይክ ትንሽ ተበሳጨብኝ ምናምን እንዴት እንደስታረግ ያለሽ ላይክ አሁን አይደለው የግራጁዌት ያደረክሽው ለምንድነው ወተስራ ማፈልጊው ስራ ከመፈለግ እንትን እንደዚህ አይነት ነገር ጀመርሽ የነገር አላል ያው አበሻ ቤት ሰሚ በሳጨው አይነብስጭው ቤተሰብም ምናምን ተግባቡ በቃ በአጠቃላይ ተማመነ ቤተሰብም መጀመሪያ ላይ ቢያንገራግርም ሁኔታውን ሲያይ ቤተሰብም ምናምን ወደደው ለጀን ለልጃችን ተባለ ማለት ነው ለምን ግን እሷ በዚህ ሁኔታ በዚህ ፍጥነት እንዴት አገባች እስቲ ግን ይሄን ያለ እኔ ከኢትዮጵያ መውጣት ህልም ምናምን አለ ማለት ህልም ምናምን ይጃለም ያደኩት ስራ ሲዞኝ በቃ በቃ እንድጦረው ነገር ያ ግን ባንድ በኩል ደግሞ ሳስበው እኔ ማድቫንቴጅ ማለት እኔ ያው ይሄ ነው በሄድ እሱን እንድጦረው ምናምን የፈለገው ነገር ግን እኔም ከሀገር በወጣ ታቃላችሁ ትንሽ ከሱ ጋር ዞር ስል ላሊበላ አክሱም ጎንደር አውራምባ
ደሴ ኮምቦልቻ እንዴ መዞር ይቻላል እንዴ ላይፍን ማየት ይቻላል እንዴ እቺ ላይፍ መተባለው ነገር ተጣፈጣለች እንዴ ብላ ያው ከሀገር በዚህ መልኩ በጤና ሙያ ተመረቀች ከተመረቀች በኋላ ነው እንግዲህ ወደዚህ አይነት ህይወት ውስጥ የገባችው ማለት ነው በራሱ በኩል ፒተርም አንድ ፈተና አዘጋጅቶላታል ይሄም አንዳንድ ሴቶች ገንዘብን አይተው የሚቀርቡ ስላሉ ቦኒስ እንደዛ ነች አይደለች የሚለው ለመለየት ወደ ተለያየ የኢትዮጵያ ክፍሎች ይጓዙ እንጂ በሚያድሩበት ጊዜ የተለያየ ተላልቆ ሆቴል ምናምን ወስዶ አላሳደራትም በዚህ ሰዓትም ተከብየ የተመለከትኳት ነበር ነገር ግን ምንም እንትን አላለችም አላካበደችም አብራኝ ነበረች ይሄም ደግሞ እንደወዳት አደረገኝ ነው የሚለው አሉላችሁ እንግዲህ ከዛ በኋላማ አድቫንቴጅ ኖረኛ መማርም ከፈለኩ something so it was a surprise when you found out no አሁን አቶ ለማናገር ያው ከበድ ያለ ነገር ነው አንደኛ አጭር ጊዜ የተወ ጊዜ ነበር የነበራቸው እና ከሀገር መውጣትም ለማታቆት ብዙም እንትን ላላላችሁት ነገር ከሀገር መውጣት ከበድ ያለ ነገር ነው ግን ያው ቦኒ ነካቹ አሁን ግን ያለውበት ነገር ተመችቶኛል ይያለች ነው በርግጥ ያው የቦኒ ፊት ለፊት ስለመጣ ዩቲዩብ ላይ ስለወራች ነው እንጂ እንደዚህ አይነት ተመሳሳይ ነገሮች ይታያሉ። በአሜሪካም እንደዚህ አይነት ነገሮች እኛ በእኛ ህብረተሰብ መካከለም ይሄ ነገር የታወቀ ነው። በተለይ ዩኒቨርሲቲ ያለው እንደዚህ አይነት ነገሮች በጣም ይወሩ ነበር። አራ ምን ይወሩ ነበር? እዛ ዩኒቨርሲቲ ውስጥ ይያለን ከበር ላይ መጥቶ መኪናውን ያረጋ አስገብቶ ይዞ ሲሄድ ወይኔ ወይኔ ቦምቤላም እንደነን ነበር። ከዚህ ጋር ተያዛ ወደኔም አንድ የመጣ ታሪክ ነበር እሱንም አካፍላችኋለሁ ኮሜንታተሮች ግን ምን አላችሁ አሁንቱን ነው ያው ከሀገር መውጣት በጣም ይከብዳል ወጣትም አንቺ ለሱ ያለሽ ፍቅር እነተኛ እንደሆነ ይታይብሻል የደካማ ሰዎችን የኋላ ቀር አስተሳሰብ ተጋፍጠሽ ደስተኛ ሆነሽ መኖርሽ በጣም ሊደነቅ የሚገባ ጸባይ ነው ብላለች እንግዲህ ፋፊ በርቺ ብላታለች ማርታ ደግሞ ሰውየው ግን ምስኪን ነገር ነው ይሻላል ከመቃጠል ከጎሮምሳ ጋር አላለችም እቺ የደረሰባት መሆን አለበት ከጎሮምሳ ጋር ተቃጥላለች ማለት ነው ቻሎት እንግዲህ እሺ ሰውየው ግን ሲያዩት ያሳዝናል ዋናው አንቺን ይመችሽ የተባረከ ትዳር ይሁንላችሁ ብለዋል ይሁንላችሁ ነው እንግዲህ ፈጣሪ የጻፈውን ማንንም ሊመልሰው አይችልም ከላይ ነው የጻፈልሽ ቦኒ ባልሽን አክብሪው ወደጁ ትላታለች ይሄ ነው ኮሜንታተሮች ሀ ፒተር የተለየ የዋላ ተዳር ታሪክ የነበረው ቢሆንም ነገር ግን ኢትዮጵያ ለማወቅና ኢትዮጵያ ቆንጆ ሴቶች ናቸው መባሉን ስለሰማ ይሄን ነገር እንግዲህ ፈለግ ፈለግ አድርጎ ጉግል ጉግል አድርጎ ቦኒን ማግኘቱ ነው እንግዲህ ተናገረው ሀ ፈቀር ፈቀር ፈቀሬ ለኛል ወይኔ ጉዴ ማን ይሻለኛል ለኔ ማንዷን ጠብ ቢያረግልኝ ምን አለበት ከዚ ከናንተ ጋር ከመቃጠል እውነት እኮ ነው የወጣቱ ክፍል በጣም ነው መታቀጥሉት እዛው ቦኒና ፒተር እንግዲህ ተመቻችተናል ካላችሁ ያዘለቀላችሁ ነው ሌላ ምን ይባላል ይመቻቹ እስከመጨረሻው ከዚህ በፊት አንድ የመጣለኝ ታሪክ ነበር ሱላ ካፍላቹ አንዱ ኢትዮጵያ ነው የሚገኘው ወጣት ነው የወደደችው ልጅ ማለት ነውና በጣም ያምራል ምናምን አለች ስትነግረኝ እና ተመችቷታል ሁለተኛው ደግሞ የሚገኘው አሜሪካ ነው መሃል ላይ ነው እንግዲህ ልጅ ወጣ ያለችው አሜሪካ የሚኖረው ደግሞ እድሜው ገፋ ያለ ነው እና በቃ ያላትን ነገር የሚያጫውታት ምናምን ነገር ተመችቷታል እና ደግሞ ቁም ነገረኛ ነው ድንበሯን አይጥስም ምናምን ይሄ ፓርቱ ተመችቷታል ያ ወጣቱ ደግሞ ያው ለንጠዛጣዝ ምናምን ምናምን ይያለ ኦንላይን ላይ አንድ ፎቶ ላኪልኝ ምናምን ይያለ እንትን ይላታል ግን ያው ቆንጅናው ምናምኑ ሙዱ ስለተመቻት ከዚህም መሆን ከብዷት ሁለቱንም የጀነጀነች ምን ላድርግ አሽሩካ ላይ መጣ ነበር ያው እኔ ያው ሲሪየስሊ ነው ያየዋት ምክንያቱም ግራስ ለገባ ስለቸገራት ነው የመጣችውና ያው እንደዚህ አይነት ነገርም አለ ግራ መጋባት ማለት ነው ሀ አንዳንዶች መጥፎ ካልኩሌሽን የሚሰሩ ልጆች አሉ በቃ አሁን ለምሳሌ እዚች ልጅ ብታይ ወደ አሜሪካ ትሄድና ያው ነገር ከጀመረች በኋላ ይሄ ኢትዮጵያ ያለውን ደግሞ ወስዳ ለመኖር እንደዚህ አይነት ብዙ አይነት ካልኩሌሽን አለ ብቻ ብዙ ነገር ነው የምንሰማው በርግጥ ያው ተልቆ የመከርኳት ነገር ልብሽን ተከታይ ነገሮች ውጪው ያሉ ነገሮችን ሳይሆን ውስጥሽን ቀስ ብለሽ አዳምጪ ይሄ ነው የምትፈልጊው ይሄን ማድረግ ነው የምትፈልጊው
ምናምን ብለን በኋላ ላይ የራሷን ውሳኔ ወስዳለች ልጅቷ ለማንኛውም አራችኮቹ ማልተቻሉም አደል ላይ አሉ በቃ ይሄ እድሜ ወጣቶቹ ትንሽ ሴቶቹ ደግሞ ሰፋ ያለ የሹገር ማሚ የሚባለው በተቃራኒው ደግሞ ይሄም ተፍ ተፍ ይያሉ ነው አንዳንድቾች በተለይ አዲስ አበባ ማከባቢ እንደዚህ አይነት ነገር ዲታ ዲታ የሆኑ እንደ አቡሽ የዘመኑ አይነትን የሚያሳደዱ ሞልተዋል እየተባለ ይወራል አይ ግዜ ነው እንግዲህ የሚባለው ምን ታረጋለ ያው ፍቅር ማመቻቸት እየሆነ እኮ ነው አሁን ላይ ከዛ ያለው ነገር ታያለ ካንተ ያለው ነገር ታቀርባለ ስትመቻች ትኖራለ እንደዛ እየሆነ ነው ጨጓራሽን ከመያቀጠልሽማ ቢቀርብሽ ነው የሚሻለው ይሄ ወጣጤ አኔ መፈራው የናንተ ነገር እዛ አሽቲ አሽሩ ከሰብሰብ አርገ ከዚህ ደግሞ እኛና እንትን በልና አስተዋውቀን ምናምን እንዳትሉኝ እሺ ትንሽ ነገር ሲጀመር እኮ ሰፋ ነው መታረጉት እናንተ ወይ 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 ምርጦች የናንተስ በዚህ ዙሪያ ያላችሁ ሐሳብ ምን ይመስላል በዚህ ባቀረብኩላችሁ ታሪክስ ምን ሐሳብ አላችሁ እንደዚህ አይነት ነገር እንግዲህ በኢንተርኔት ላይ ተጀመረ ፍቅር ወደ እንደዚህ አይነት ነገርም ሊያደግ ይችላል ምን ያክል ዝግጁ ናችሁ? አነኮም አመት ድቁ ድቁ አርጎልኝ እንወያይ እንግዲህ I would like to thank Peter for expressing positivity towards Ethiopia for loving my country and enjoy your life guys Thank you for sharing your story appreciate that አሽሩካ ነበርኩ ይቅርታ ልብ ለሁላችን በሚቀጥለው ቪዲዮ እንገናኛለን አይጠቅምሽም ይሄ ባዶ ኪሳም ባዶ ኪሳም በዘቀዘቂ ሁላ ምንም የማይፈሰው ይሄ ወጣት አይጠቅምሽም አልኩሽ እኮ ሀ አሽሩካ የምርጦች ምርጫ